ሰላም ሰላም፣ ጤና ይስጥልኝ ውዴ ዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ፊዚክስ አስ ፍሬሽማን ኮርስ የምትወስዱት ላይ ይሆናል ማለት ነው። ቻፕተር ፎር ሂት ኤንድ ቴርሞዳይናሚክስ የሚለውን ኮንሰፕት አብረን እናያለን ማለት ነው። ስለዚህ የመጀመሪያችን ቪዲዮ ይሆናል ማለት ነው ለቻፕተር ፎር። ስለዚህ ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ ላሉ እንዲሁም ሰብስክራይብ ያደረጋችሁ ልጆች እጅግ በጣም እያመሰገንሁ፣ ግን ቪዲዮዎቹን ስትጀምሩ ላይክ በማድረግ ይሁንላለሁ። እንዲሁም ደግሞ አይታችሁ ከተመቻችሁ ለተለያዩ ጓደኞቻችሁ የተለያዩ ሶሻል ሚዲያዎችን በመጠቀም ሸር ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ ይዣችሁ ገባለሁ። በጣም አሪፍ። እሺ፣ ቻፕተር ፎር ሂት ኤንድ ቴርሞ ዳይናሚክስ የሚለውን ኮንሰፕት እናያለን ማለት ነው። ስለዚህ ሂት ኤንድ ቴርሞ ዳይናሚክስ አሁን እንግዲህ ከሁሌም እንደምንለው ያው የቻፕተር መጀመሪያ ስለሆነ ቻፕተር ፎር መጀመሪያ ስለሆነ ምኑን ነው የምናየው? ቴርሞዳይናሚክስ ማለት ምን ማለት ነው የሚለውን ኢንትሮዳክሽኑ እናያለን ማለት ነው። ከዛ ለርኒንግ ኦብጀክቲቭ ዘ ኮንሰፕት ኦፍ ቴምፕሬቸር ኢን ዘ ዜሮ ስሎ ኦፍ ቴርሞዳይናሚክስ የሚለውን እናያለን። ከዛ ቀጥለን ቴምፕሬቸር ስኬል እናያለን። አሁን ቴምፕሬቸር ስኬል ሲባል ከዚህ በፊትም ስለምታውቁት በዲግሪ ሴልሺየስ፣ ዲግሪ ፋራናይት እና በዲግሪ ኬልቪን መካከል ያለው ሪሌሽንሽፕ ምን ይመስላል የሚለውን እናያለን። እንደገና ቴምፕሬቸር ቼንጅ ሲኖርስ ምን አይነት ኮንሰፕት ወይም ጽንሰ ሀሳብ ሊኖር ይችላል የሚለውን እናያለን ማለት ነው። እሺ እንግዲህ ደቂቃው ካረዘመ ተርማል ኤክስፓንሽን የሚለውን ጨምረን አይተን እናቆማለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው በማየት የተለያየ ኮመንት ለመስጠት ሊመቻችሁ ይችላል ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እሺ ስንጀምር ቴርሞዳይናሚክስ ኢዝ ኤ ሳይንስ ኦፍ ሪሌሽንሽፕ ቢትዊን ሂት ወርክ ኤንድ ቴምፕሬቸር ኤንድ ኦር ሰዋት ኢነርጂ። በጣም አሪፍ። አሁን ከዘጠነኛ ክፍል ጀምራችሁ የተማራችሁት ነው በአንድ ላይ ጠቅለል ብሎ የመጣው። ለምሳሌ ሂት የሚለውን ኮንሰፕት ዘጠነኛ ክፍል ተምራችኋል ካስታወሳችሁ፣ የመጨረሻው ቻፕተር ላይ ማለት። ከዛ 11ኛ ክፍልም አለ በተወሰነ መጠን ቴምፕሬቸር ኤንድ ሂት እያለ ይነካከዋል ማለት። ከዛ 12ኛ ክፍል ስትገቡ የድሮ መጽሐፍ የአሁኑን አላቅም እንጂ ምንድን ነበር ቴርሞ ዳይናሚክስ ብሎ ነው የሚጀምረው። ከዛ ኬኔቲክ ቲዮሪ ኦፍ ጋዝ የሚል ኮንሰፕት ሰፋ አድርጋችሁ በጣም ወደ 90 ፔጅ ምናምን የሚሸፍን በደንብ ጥሩ ኮንሰፕት አላችሁ ብዬ አስባለሁ ከሱ ጋር ማለት ነው። ስለዚህ አሁን ወደ ቴርሞ ዳይናሚክስ ስንገባ ደግሞ ምንድን ነው የሚለን? ቴርሞ ዳይናሚክስ ኢዝ ኤ ሳይንስ ኦፍ ዘ ሪሌሽንሽፕ ቢትዊን ዋት ሂት ወርክ ቴምፕሬቸር ኤንድ ኢነርጂ። እንግዲህ ቴርሞዳይናሚክስ ስንል ምንድን ነው? በሂት በወርክ ወይም በስራ ቴምፕሬቸር እና ኢነርጂ መካከል ያለውን ግንኙነት ምን ይላል ያጠና። እንግዲህ በአራቱ ኮንሰፕቶች ሂት፣ ወርክ፣ ቴምፕሬቸር እና ኢነርጂ የምንላቸውን ኮንሰፕቶች በእነሱ መካከል ያለውን ግንኙነት የምናጠናበት የፊዚክስ ጽንሰ ሀሳብ ምን ይባላል? ቴርሞዳይናሚክስ። በጣም ሰፊ ኮንሰፕት ነው። ወደ 3-4 ቻፕተር ሆኖ የሚመጣ ነው። እንዲሁም ኢንጂነሪንግ ለምትገቡ ልጆች ደግሞ አሁን ለምሳሌ መካኒካል ኢንጂነሪንግ ላይ ቴርሞዳይናሚክስ ዋን ኤንድ ቱ፣ እንደገና ደግሞ ሂት ትራንስፈር እያለ እየተከፋፈለ የሚሰጥ ትምህርት ነው ባይፓርት ማለት ነው። እንደገና ደግሞ አሁንም ኬሚካል ኢንጂነሪንግ የምትገቡ ልጆችም ካላችሁ ኬሚካል ኢንጂነሪንግ ላይ ራሱ በጣም በሰፊው የሚሰጥ የፊዚክስ ኮንሰፕት ነው ማለት ነው። ስለዚህ ኢን ብሮድ ተርምስ ሰፋ አድርገን ስናየው ኢን ብሮድ ተርምስ ቴርሞዳይናሚክስ ዲልስ ዊዝ ዘ ትራንስፈር ኦፍ ኢነርጂ ፍሮም ዋን ሲስተም ቱ አናዘር ኤንድ ፍሮም ዋን ፎርም ቱ አናዘር ፎርም ማለት ነው። ስለዚህ ቴርሞዳይናሚክስ ማለት ምን ማለት ነው? ምን ላይ ነው ትኩረቱ የሚያደርገው ማለት ነው? በሙቀት አማካኝነት ጉልበትን እንዴት ነው ከአንድ ሲስተም ወደ ሌላ ሲስተም ትራንስፈር ማድረግ የሚቻለው ነው። እንደገና ደግሞ ከአንድ ፎርም ወደ ሌላ ፎርምስ እንዴት አድርገን ነው ትራንስፎርም ማድረግ የምንችለው ነው። ነገር ግን ይህንን ኮንሰፕት ስናጠና ግን ምንድን ነው ዘ ሎው ኮንዘርቬሽን ኦፍ ኢነርጂ ምን አይልም አይቃወም። ዛት ሚንስ ዘ ሎው ኮንዘርቬሽን ኦፍ ኢነርጂ ስቴት ዛት ኢነርጂ ኢዝ ናይዘር ክሬትድ ኖር ዲስትሮይድ በት ኢት ኢዝ ትራንስፎርምድ ፍሮም ዋን ፎርም ቱ አናዘር ፎርም ይላል ኮንሰፕቱ። ማለት ኢነርጂ ምን አይልም አይፈጠርምም፣ እንደገና ደግሞ ያለን ኢነርጂ ልናጠፋውም አንችልም። ግን ከአንድ ሲስተም ወደ ሌላ ሲስተም ግን ምን ማድረግ እንችላለን ነው ትራንስፈር ማድረግ ወይም ፎርም መቀያየር እንችላለን ነው። ይህን ኮንሰፕት ግን ምን አይልም አይቃወምም። ስለዚህ
A typical thermodynamic system is a definite quantity of gas enclosed in a cylinder with a sliding piston that allows the volume of the gas to vary. ይላል ለምሳሌ አሁን ታይፒካል ቴርሞዳይናሚክስ ላይ እንደምታውቁት የሆነ ሲሊንደር አለ፣ በጋዝ የተሞላ ሲሊንደር አለ። ከዛ ያ ሲሊንደር ምንድን ነው ኢንክሎዝድ ሆኗል ማለት ኢንክሎዝድ ነው ማለት ሌላ አናዘር ኤክስተርናል ሲስተም ምን አይለውም አታክ አያደርገውም፣ ወይም ደግሞ ምን አያደርገውም አፌክት አያደርገውም። ስለዚህ ኢን ኤ ሲሊንደር ዊዝ ኤ ስላይዲንግ ፒስቶን የሆነ ስላይዲንግ ፒስቶን አለ። እንደፈለግን ምን የምናደርገው ልንጫ ነው ወይም ደግሞ ምን ልናወጣው ልናስገባው ምንችል የሆነ ስላይዲንግ ፒስቶን አለ። ዛት አለውስ ዘ ቮሊም ኦፍ ዘ ጋዝ ቱ ቫሪ። ስለዚህ ፒስቶኑን እንደ በቀያየር ነው ቁጥር የጋዙ መጠን ራሱ ምን ይላል ይቀያየራል ነው። በት ኢን ጀነራል የቴርሞዳይናሚክ ሲስተም ኢዝ ኳንቲቲ ኦፍ ማተር ኦፍ ኤ ፊክስድ አይደንቲቲ ዛት ኢዝ ዘ ሳብጀክት ኦፍ ስተዲ ሜይ ቢ ሶሊድ ሊኩድ ኦር ጋዝ። እንግዲህ በቴርሞዳይናሚክስ ጽንሰ ሀሳብ የሆነ የምናጠነው ሲስተም አለ ካለን ያ ሲስተም በስሪ ስቴት ላይ ሊያልፍ ይችላል ነው። ለምሳሌ ሶሊድ ስቴት ኢን ሶሊድ ስቴት ሊጠና ይችላል፣ ኢን ሊኩድ ስቴት ሊጠና ይችላል፣ ወይም ደግሞ ኢን ጋዝ ስቴት ሊጠና ይችላል ማለት ነው። ስለዚህ ማተር ማለት ምን ማለት ነው? ማተር ኢዝ ኤኒቲንግ ዛት ኦኮፓይስ ዛት ሃቭ ማስ ኤንድ ኦኮፓይስ ስፔስ ነው አሁን እንደምናውቀው። ስለዚህ ማተር የምንለው ነገር ቢያንስ በአንዱ ስቴት ሊገኝ ይችላል ነው። ስለዚህ ይህንን ስለዚህ በቴርሞዳይናሚክስ የሆነን ሲስተም ስናጠና ያ ሲስተም በሶሊድ በሊኩድ እና በጋዝ መልክ ሊገኝ ይችላል ነው። እሺ ዘ ሰራውንዲንግ ኢዝ ዘ ኢንቫይሮንመንት ዛት ኢዝ አራውንድ ኤ ሲስተም። ሰራውንዲንግ ማለት ምን ማለት ነው? ዘ ኢንቫይሮንመንት ነው ዛት ኢዝ አራውንድ ኤ ሲስተም። ሰራውንዲንግ የምንለው ነገር ሲስተሙን ምን አድርጎ የያዘ ነው? ሰራውንድ አድርጎ የያዘ ወይም ከቦ የያዘ ማለት ነው። ምንድነው ኢንቫይሮንመንት ነው ወይም አካባቢ ወይም ከባቢ ልንለው እንችላለን፣ ግን ሲስተሙ ምን አድርጎልን ይዛል? ሰራውንድ አድርጎ ይዛል ማለት ነው። ስለዚህ ለምሳሌ ምን እንደማለት ነው፣ በፒስቶን ውስጥ የሆነ ሲሊንደር አስቀምጥን፣ ይቅርታ ጋዝ አስቀምጣችኋል። ስለዚህ ጋዙ እንዲቀመጥ ያደረገው ምን አለ? ራሱ ሲስተም አለ። ይህን ሲስተም ደግሞ ሰራውንድ ያደረገው ምን አለ ማለት ነው? ኢንቫይሮንመንት አለ ነው። ኢን ዘ ተርማል ኮንታክት ዊዝ ኢት። ግን ተርማሊ ግን ሁለቱ ነገሮች ምን አድርገዋል? ኮንታክት አድርገዋል። ምንና ምኑ? ሰራውንዲንግ እና ሲስተሙ ማለት ነው። እሺ ተርማሊ ኮንታክት ዊዝ ኢት። ኢን ጀነራል የቴርሞዳይናሚክ ሲስተም ኢዝ ዲፋይንድ ባይ ኢትስ ቴምፕሬቸር ቮሊዩም ፕሬሸር ኤንድ ኬሚካል ኮምፖዚሽን። እንግዲህ ጥናታችሁ ከነዚህ ይወጣ ማለት። ስለዚህ ፓራሜትር አለ ማለት ነው። ራሱን የቻለ ፓራሜትር አለ። በቃ ሁሌም ስለ ቴርሞዳይናሚክስ ስታጠኑ በአንድም በሌላም ምክንያት ማታጧቸው። ለምሳሌ ስለ ኬኔቲክ ቲዮሪ ኦፍ ጋዝ ስታጠኑ ግዴታ ምኑን ማወቅ አላችሁ አለባችሁ? ፕሬሸሩን ማወቅ አለባችሁ፣ ቮሊሙን ማወቅ አለባችሁ፣ ኬሚካል ኮምፖዚሽን ውስጥ ምን ይመስላል የሚለውን ማጥናት አለባችሁ ማለት ነው። ስለዚህ ዘ ፓራሜትርስ ያ ማለት ምን ማለት ነው? ኬኔማቲክስ እና ዳይናሚክስ ስታጠኑ የራሱን የቻለ ምን አለው ፓራሜትር አለዋል። ስለምሳሌ ስለ ዳይናሚክስ ስናጠና ፎርስ እና አክሰሌሬሽን ምንድን ናቸው? ዘሜን ፓራሜትር ናቸዋል። ሌሎቹ ኤክስተርናሊ ሌላ ተጨማሪ አሉ የሚመጡ፣ ግን ፎርስ ኢዝ ዘሜን ፓራሜትር ኦፍ ምንድን ነው? ዘ ዳይናሚክ ሲስተም ኦፍ ኤኒ ስተዲ። ለማንኛውም ጥናት በዳይናሚክሱን ለማጥናት ምንድን ነው የሆነ ኤክስተርናል ፎርስ ያስፈልጋል። ምን ሊያደርግ የሚችል የአንድን ኦብጀክት እንቅስቃሴ አፌክት የሚያደርገው ነው። ስለዚህ ቴርሞዳይናሚክስ ላይ ስንመጣም ፓራሜትር አለ፣ ራሱን የቻለ ፓራሜትር አለ። ዛት ሚንስ ምን ማለት ለምሳሌ ቴምፕሬቸሩ ራሱ አንዱን የቻለ አንድ ራሱን የቻለ ፓራሜትር ነው። ቮሊዩም፣ ከዛ ቀጥለን ፕሬሸር፣ ከዛ ደግሞ ኬሚካል ኮምፖዚሽን። አሁን የአንድ ጋዝ ለምሳሌ ሃይድሮጂን ጋዝን ከሆነ ማጥናት የፈለጋችሁ ሃይድሮጂን ጋዝ ኬሚካል ኮምፖዚሽኑ ምን ይመስላል? ውሃን ከሆነ ማጥናት የፈለጋችሁት የውሃስ ኬሚካል ኮምፖዚሽኑ ምን ይመስላል የሚለውን ማጥናት አስፈላጊ ነው። ስለዚህ በቴርሞዳይናሚክስ እነዚህ አሁን ያነሳናቸው ነገሮች ቴምፕሬቸር፣ ደግመዋለሁ፣ ቮሊዩም፣ ፕሬቸር እና ኬሚካል ኮምፖዚሽን ምንድን ናቸው? ዘሜን ፓራሜትር ናቸው ማለት ነው። ሲስተም ኢን ኢኩሊብሪየም ዌን ኢች ኦፍ ዚስ ቫሪያብልስ ሃዝ ዘ ሴም ቫሊዩ አት ኦል ፖይንትስ። አሁን እዚህ ጋር በጣም ሾርት ኤንድ ፕሪሳይስ አድርገው ነው ያቀረቡት፣ ግን በጣም ሰፊ ኮንሰፕት ነው እና አሁን የሆነ ሲስተም በምንድን ላይ ነው ያለ ካልን ኢኒኩሊብረም ላይ ነው ያለ ካልን እኩልታ ላይ ነው ያለ ወይም ኢኩሊብረም ላይ ነው ያለ። ኤክስተርናል ፎርስ ወይም ደግሞ አንባላንስድ ፎርስ ምን አይልበትም አይተገበርበትም ካልን አሁን ያነሳናቸው ቫሪያብሎች በሙሉ ምን መሆን አለባቸው? ዘ ቫሪያብልስ ሃዝ ዘ ሴም ቫሊዩስ አት ኦል ፖይንትስ። ያ ማለት ምን ማለት ነው? ቼንጅን ፕሬሸሩ ምንድን ነው ዜሮ ሊሆን ይችላል መሆን አለበት ግዴታ ማለት ነው። እንደገና ቼንጅን ቮሊዩሙም ዜሮ መሆን አለበት
ሌላ ደግሞ ምን አለ ለምሳሌ ቼንጅን ቴምፕሬቸሩ ራሱ ምን መሆን አለበት? ዜሮ መሆን አለበት። አሁን እነዚህ ሶስቱ ፓራሜትሮች ይህንን ኮንሰፕት መያዝ አለባቸው። መቼ ላይ አንድ ኦብጀክት የሲስተሚን ኢኩሊብሪየም ወን ኢች ኦፍ ዘ ቫሪያብልስ አዝ ዘ ሴም ቫሊዩ አት ኦል ፖይንት። ለምሳሌ ኬሚካል ኮምፖዚሽኑ ከተባለ ደግሞ ሪያክታንት ሳይዱ እና ፕሮዳክት ሳይዱ ምን መሆን አለበት? ተመሳሳይ መሆን አለበት ነው። እሺ ለርኒንግ ኦብጀክቲቭስ፣ አሁን በዚህ ቻፕተር ላይ ልናያቸው የሚገቡ ዋና ዋና ነገሮች ወይም ኮንሰፕቶች ምን ሊሆኑ ይችላሉ ነው ቻፕተሩን እስክንጨርስ ድረስ። አሁን ወይም እናንተ ቻፕተሩን አንብባችሁ ከጨረሳችሁ በኋላ አንደርስታንድ የምታደርጓቸው ዋና ዋና ኮንሰፕቶች አሉ። እንደዚህ አይነት ነገሮችን ሳታዩ ፕሊስ ቻፕተሩን እያንዳንዱን ቻፕተር አትጀምሩ። አሁን ለርኒንግ ኦብጀክቲቭስ፣ ለምሳሌ ይህን ቻፕተር የምናጠናው ለምንድን ነው? ዋት ኢዝ ዘ ሜን ጎል ኦፍ ዚስ ቻፕተር? ዘ ፈርስት ዋን ስቴት ምንድነው? ዘ ዜሮ ስላው ኦፍ ቴርሞዳይናሚክስ ኤንድ ዩዝ ኢት ቱ ዲፋይን ቴምፕሬቸር ይላል። ዜሮ ስላውን ላው ኦፍ ቴምፕሬቸር ቴርሞዳይናሚክስን እንዴት ስቴት ማድረግ እንችላለን? እንደገና በዜሮ ስላው ኦፍ ቴርሞዳይናሚክስ ተነስተን ቴምፕሬቸርን እንዴት መግለጽ እንችላለን የሚለውን ኮንሰፕት እናያለን። ዲስቲንጉሽ ቢትዊን ዋት ሂት ኤንድ ቴምፕሬቸር። እሺ አሁን ይሄ ደግሞ በጣም አስፈላጊ የሆነ ኮንሰፕት ነው። በሂትና በቴምፕሬቸር መካከል ያለውን ልዩነት እንለያለን ነው። ኮንቨርስ ፍሮም ዋን ቴምፕሬቸር ስኬል ቱ አናዘር። ይህ በጣም የተለመደ ነው። ግን እዚህ ጋር የምናየው ነገር ምንድና አሁን የሆነ የቴምፕሬቸር ቼንጅ ካለ ብዙ ሰዓት በፋይናል ፈተና ላይ የሚያተኩሩበት እዚህ ጋር ነው። የቴምፕሬቸር ቼንጅ ካለ በስኬሎች መካከል ያለው አሁን በዲግሪ ሴልሽስ እና በዲግሪ ፋራናይት እንዲሁም በዲግሪ ኬልቪን መካከል በሶስቱ ቴምፕሬቸር ስኬሎች መካከል ያለው ግንኙነት ምን ይመስላል የሚለውን እናያለን፣ ሞር ፎከስ አድርገን ማለት። ምክንያቱም ከአንድ ቴምፕሬቸር ስኬል ወደ ሌላ ታውቁታላችሁ። ለምሳሌ ከዲግሪ ሴልሽስ ወደ ዲግሪ ፋራናይት፣ ከዲግሪ ሴልሽስ ወደ ዲግሪ ኬልቪን ለመቀየር የምንጠቀማቸውን ኢኩዌሽኖች እነዚህ ከዚህ በፊት የምታውቋቸው ስለሆነ ቀላል ነው ለእናንተ። ግን እዚህ ጋር አሁን የቴምፕሬቸር ቼንጅ ካለ በቴምፕሬቸር ስኬሎቹ መካከል ያለው ግንኙነት ምን ይመስላል የሚለውን ኮንሰፕት በደንብ በሰፊው እናያለን ማለት ነው። ኤክስፕሌን ዘ ኮንሰፕት ኦፍ ወርክ ሂት ኢንተርናል ኢነርጂ ኢን ቴርሞዳይናሚክስ። አሁን ቴርሞዳይናሚክስ ኮንሰፕትን ተጠቅመን ወርክ ስራ ማለት ምን ማለት ነው? በቴርሞዳይናሚክስ ሂት ማለትስ ምን ማለት ነው? ዋት ዳዝ ኢት ሚን ኢንተርናል ኢነርጂ፣ ኢንተርናል ኢነርጂ ማለትስ ምን ማለት ነው የሚለውን ኮንሰፕትም በዚህ ቻፕተር እናያለን ነው። ዴተርማይን ወርክ ኤንድ ሂት ሳይን ኮንቬንሽን። አሁን የስራንና የሂትን ሳይን ኮንቬንሽን ደግሞ ሰርፍ ፈርስት ላው ኦፍ ቴርሞዳይናሚክስን በመጠቀም ምን እናደርጋለን? ሪስቴት እናደርጋለን ማለት ነው። ያ ማለት ምን ማለት ነው? የትም ቦታ ፊዚክስን የሚያጠና ሰው በቴርሞዳይናሚክስ ኮንሰፕት ስለ ወርክና ስለ ሂት የሚስማማበት ሳይን ኮንቬንሽን አለ ማለት ነው። ስለዚህ ያን ሳይን ኮንቬንሽንም እናያለን ነው። 12ኛ ክፍል ተምራችሁታል። ዲፋይን ዘ ኮንሰፕት ኦፍ ስፔሲፊክ ሂት ላተንት ሂትስ፣ ሶልቭ ዘ ፕሮብለምስ ዩዚንግ ዘ ኮንሰፕት። አሁን ስፔሲፊክ ሂት ማለት ምን ማለት ነው? ላተንት ሂት ማለትስ ምን ማለት ነው? ከእነዚህ ሁለቱ ኮንሰፕቶች ጋር የተያያዙ የተለያዩ ጥያቄዎችን ኮምፕሌክስ የሆኑ ጥያቄዎችን ምን እናደርጋለን? ሶልቭ እናደርጋለን ማለት ነው። እሺ ከዛ ቀጥለን ዲፋይን ተርማል ኤክስፓንሽን። እሺ ዲስቲንጉሽ ቢትዊን አሁን እዚህ ጋር ደግሞ አሁን ካልኩሌሽኑ ነው ሞር ፎከስ የምናደርገው፣ ግን አንዳንዴ ዲፊኒሽኑም ልትጠየቁ ትችላላችሁ። አሁን ተርማል ኤክስፓንሽን በተርማል ኤክስፓንሽን አለ። አሁን የሆነ ኦብጀክት ላይ ወይም የሆነ ማቴሪያል ላይ ሙቀት ሲያርፍበት ተርማሊ እንዴት ኤክስፓንድ ያደርጋል የሚለውን እናያለን። ለምሳሌ ሊነሪ ኤክስፓንሽን አለ። ሊነርሊ እንዴት ኤክስፓንድ ያደርጋል፣ ኤሪያ የምንለው አለ፣ ቮሉም ኤክስፓንሽን። አሁን እነዚህን ኮንሰፕቶች እናያለን። ኤንድ ኦልሶ ሶልቭ ሪሌትድ ፕሮብለምስ። አሁን እዚህ ጋር ስታጠኑ ለምን አይነት አፕሊኬሽን ኤሪያ ነው አሁን ተርማል ኤክስፓንሽን የሚያስፈልገው የሚለውንም በዛው እናያለን ማለት ነው። እሺ ኤክስፕሌን ዘ ዲፈረንት ሂት ትራንስፈር መካኒዝምስ። ይሄ ደግሞ ዲፈረንት ሂት ትራንስፈር መካኒዝምስ ምንላቸው አሉ። ለምሳሌ ኮንቬንሽን፣ ራዲሽን፣ ኮንዳክሽን ምንላቸው፣ ሶስቱን የትራንስፈር መካኒዝሞች እናያለን። ይሄ ደግሞ አሁን ወደ የኢንጂነሪንግ ፓርት ስትገቡ ተርማል ሂት ኤንድ ማስ ትራንስፈር የሚል አንድ ራሱን የቻለ የአንድ ሴሚስተር ኮርስ ላይ እነዚህ ኮንዳክሽን፣ ኮንቬንሽን እና ራዲሽን የሚሉ ኮንሰፕቶች ሙሉ ሞስት ፕሮባብሊ እስከ አንድ ሺህ ፔጅ ምናምን ሊሆን ይችላል አንድ ራሱን የቻለ ሞጁል ሆኖ የአንድ ሴሚስተር ኮርስ ነው የምትወስዱት ኮንሰፕት ነው። እንደዚህ እንደቀላል ኤክስፕሌን ዘ ዲፈረንት ሂት ትራንስፈር ሜካኒዝምስ የሚለውን
ዝም ብላችሁ እንዲሁ አይታችሁት እንዳታልፉ ስለፈለጉ። እሺ ኤክስፕሌን ዘ ፈርስት ሎው ኦፍ ቴርሞዳይናሚክስ ፎር ዘ ክሎዝድ ሲስተም። አሁን የሆነ ክሎዝድ ሲስተምን ተጠቅመን ፈርስት ሎው ኦፍ ቴርሞዳይናሚክስን ስቴት እናደርጋለን። ስለዚህ ቻፕተሩ በዚህ ያልቃል ማለት። ከዛ ኤንድ አፕ ላይ ኢቱ ሶልቭ ፕሮብለምስ፣ የተለያዩ ጥያቄዎችን ለመፍታት ፈርስት ሎው ኦፍ ቴርሞዳይናሚክስን አፕላይ እናደርጋለን ማለት ነው። እሺ 4.1 እሺ አሁን ዘ ኮንሰፕት ኦፍ ቴምፕሬቸር ኤንድ ዘ ዜሮስ ሎው ኦፍ ቴርሞዳይናሚክስ የሚል አዲስ ኮንሰፕት እንጀምራለን ማለት ነው። ስለዚህ ዘ ኮንሰፕት ኦፍ ቴምፕሬቸር ኤንድ ዘ ዜሮስ ሎው ኦፍ ቴርሞዳይናሚክስ። እሺ እንግዲህ ምን ይለናል ሲጀምር፣ እንደዚህ አይነት ጥያቄዎችን አትለፉ በጣም ስለሚጠቅማችሁ ማለት ካን ዩ ስቴት ዘ ዜሮስ ሎው ኦፍ ቴርሞዳይናሚክስ። እሺ ከዚህ በፊት ባክግራውንድ ኑ ላይ ካላችሁ ዜሮስ ሎው ኦፍ ቴርሞዳይናሚክስን ስቴት ማድረግ ትችላላችሁን ነው የሚላችሁ። ካላደረጋችሁ ደግሞ ችግር የለም እዚህ ጋር አሁን አንብባችሁ አንደርስታንድ አድርጋችሁ በቀላሉ ምን ማድረግ ትችላላችሁ? ስቴት ማድረግ ትችላላችሁ ማለት ነው። ሀው ቱ ስቴ ሀው ቴ ዱ ዩ ሀው ዱ ቴምፕሬቸር ኤንድ ሂት ዲፈር። አሁን በቴምፕሬቸር እና በሂት መካከልስ ያለው ልዩነት ምንድን ነው? እሺ ካን ዩ ኤክስፕሌን ዋት ዘ ፈርስት ሎው ኦፍ ቴርሞዳይናሚክስ ሳይስ ይላል። ይሄም ራሱ ፈርስት ሎው ኦፍ ቴርሞዳይናሚክስ ምን እንደሚል ስቴት ማድረግ ትችላላችሁን ይላል። አሁን ጥያቄዎችን ያዙና አሁን ወደ ኮንሰፕቱ ስንገባ በጣም ግልጽ እየሆነላችሁ ይላል ማለት ሂት ኢዝ ይላል። ሂት ኢዝ ዲፋይንድ አስ ዘ ፍሎ ኦፍ ኢነርጂ ፍሮም ዋን ኦብጀክት ቱ አናዘር። አሁን ሂት ማለት ምን ማለት ነው? የኢነርጂ ወይም ጉልበት የምንለው ነገር ከአንድ ኦብጀክት ወደ ሌላ ኦብጀክት የሚያደርገው እንቅስቃሴ ምን ይባላል? ሂት ይባላል። ዚስ ፍሎ ኦፍ ኢነርጂ ኢዝ ኮዝድ ባይ ዋት። አሁን ይሄ የኢነርጂ ፍሎ እንዲከሰት የኢነርጂ እንቅስቃሴ እንዲከሰት ዋና መነሻው ወይም ምክንያቱ ምንድን ነው ነው? ዋት ኢዝ ዘ ሪዝን አባውት ዘ ፍሎ ኦፍ ኢነርጂስ ፍሮም ዋን ኦብጀክቱ አናዘር ብትባለው ኮንሰፕቱ ምንድን ነው? በምን ዲፈረንስ አማካኝነት ነው? በቴምፕሬቸር ዲፈረንስ አማካኝነት ማለት ነው። ዘ ፍሎ ኦፍ ኢነርጂስ ኮዝድ ባይ ዲፈረንስ ኢን ቴምፕሬቸር። ይሄ ነው ኮንሰፕቱ በቃ። ያ ማለት ምን ማለት ነው? ለምሳሌ እናንተ ይሄ አሁን ሻይ ቡና ስትሉ አሁን በቀላል ኮንሰፕት መረዳት ትችላላችሁ። ሌላም አሁን የሆነ ዝናብ መጥቷችሁ ምናምን ነገር ሰውነታችሁ በተወሰኑ ከተወሰኑ ደቂቃዎች በኋላ ምን ሲል ሲደርቅ ምናምን አንደርስታንድ ማድረግ ትችላለሁ። ልብስ ስታሰጡ ምንድነው አጥባችሁ ስታሰጡት ምን ይላል? ይደርቃል። ስለዚህ ምን አለ ማለት ነው? የኢነርጂ ፍሎ አለ። ስለዚህ በዚህ ኮንሰፕት ላይ ሂት አለ። ይሄያስ እንዲኖር ደግሞ ያደረገበት ምክንያት ምንድን ነው? ነው የቴምፕሬቸር ዲፈረንስ። ስለዚህ ሂት ካን ፍሎ ቢትዊን ኦብጀክትስ ኢፍ ዘይ አር ኢን ተርማል ኮንታክት። እና ደግሞ አሁን በሁለት ኦብጀክቶች መካከል ሂት ትራንስፈር አለ ካልን ሁለቱ ኦብጀክቶች ተርማሊ ኮንታክት ማድረግ አለባቸው። ካልሆነ ግን ምን አለ ብያንም ማውራት አንችልም። ኢነርጂ ፍሎ አለ ወይም ሂት ፍሎ አለ ብለን ማውራት አንችልም። ስለዚህ ሂት ካን ፍሎ ቢትዊን ኦብጀክትስ ኢፍ ዘይ አር ኢን ተርማል ኮንታክት። አሁን ተርማል ኮንታክት ማለት እና ፊዚካል ኮንታክት በጣም የተለያዩ ኮንሰፕቶች ናቸው። ዘጠነኛ ክፍል ላይ ስትማሩ ካስታወሳችሁ መጽሐፉ ላይ ይህንን ነገር ይገልጸዋል አስታውሳሉ። ስለዚህ በሁለት ኦብጀክቶች መካከል ሂት ትራንስፈር እንዲኖር ወይም ኢነርጂ ፍሎ ለመኖር ተርማል ኮንታክት ማድረግ ብቻ ነው እንጂ የሚጠበቅባቸው ፊዚካል ኮንታክት ማድረግ አይጠበቅባቸውም ይላል። ለምሳሌ እናንተ የሆነ ነገር አሞቃችሁ ካጠገባችሁ ታስቀምጡትና ለምሳሌ 1 ሜትር ርቀት ላይ ምናምን ተቀምጣችሁ ምን ይላችኋል? ሙቀቱ ይሰማችኋል። ግን እና እናንተና ኦብጀክቱ ምንድን ፊዚካል ኮንታክት አድርጋችኋል? አላደረጋችሁም። ግን ተርማሊ ግን ምን አድርጋችኋል? ኮንታክት አድርጋችኋል ማለት ነው። ስለዚህ አን ኢምፖርታንት ኮንሰፕት ሪሌትድ ቱ ቴምፕሬቸር ኢዝ ዘ ተርማል ኢኩሊብሪየም። አሁን ደግሞ ከምን ጋር የተያያዘ ከቴምፕሬቸር ጋር የተያያዘ በጣም ጠቃሚ የሆነ ኮንሰፕት አለ። እሱ ምን ይባላል? ተርማል ኢኩሊብሪየም ይባላል። ምን ማለት ነው? ዋት ዳዝ ኢት ሚን ተርማል ኢኩሊብሪየም? ወይም ደግሞ የተለያዩ ኦብጀክቶች ተርማል ኢኩሊብሪየም ላይ ነው ያሉት ለማለት ምን አይነት መካኒዝም እንጠቀማለን ነው። ስለዚህ ዘ ቱ ኦብጀክትስ አር ኢን ተርማል ኢኩሊብሪየም ኢፍ ዘይ አር ኢን ክሎዝ ኮንታክት ዛት አሎውስ አይዘር ቱ ጌን ኢነርጂ ፍሮም ዘ አዘር። አሁን ሁለት ኦብጀክቶች ተርማል ኢኩሊብሪየም ላይ ነው ያሉት ካለን ምንድን ነው? ኢፍ ዘይ አር ኢን ክሎዝ ኮንታክት አሎውስ አይዘር ቱ ጌን ኢነርጂ ፍሮም ዘ አዘር።
አሁን ተር ኢንክሎዝ ኮንታክት ሲባል ተርማሪ ነው። ተርማሪ ኮንታክት አድርገዋል። እዛስ እንግዲህ ከሁለቱ አንድ ላቱ ኦብጀክት ምን ያደርጋል? ኢነርጂ ጌን ያደርጋል። አንደኛው ደግሞ ምን ያደርጋል? ሎስ ያደርጋል። በት ኔቨርዝለስ ኖ ኔት ኢነርጂ ኢዝ ትራንስፈርድ ቢትዩን ዘም። ግን በሁለቱ መካከል ግን ምን የለም? ኢነርጂ ኔት የለም። ያ ማለት ምን ማለት ነው? ኔት ኢነርጂው ዜሮ ነው ማለት ነው። ኔት ኢነርጂ ዜሮ ነው። እሺ ኔት ወይም ደግሞ ኔት ሂት ትራንስፈሩ ምንድን ነው? ዜሮ ነው። አሁን በቀላሉ ምንድን ነው? አሁን እናንተ ይህን ኮንሰፕት የምታያይዙት ለምሳሌ ስለ ዳይናሚክስ ኬኔማቲክስ ስታወሩ ፈርስት ኮንዲሽን ኦፍ ኢኩሊብረምን ካስታወሳችሁ ሰከንድ ኮንዲሽን ኦፍ ኢኩሊብረም አለ፣ የሆነ የሚያሟሉት ፕሪ ኮንዲሽን አላ። ስለዚህ አሁን የሆነ ኦብጀክትም የሆኑ ሁለት ኦብጀክቶች ሊሆን ይችላል፣ ሶስት ኦብጀክቶች፣ አራት ኦብጀክቶችም ሊሆን ይችላሉ። ብቻ ተርማሊ ኢኩሊብረም ናቸው ካለን ምን አለ? በሁለቱ ኦብጀክቶች መካከል አንደኛው ኦብጀክት መቼም ሁለት ቢሆኑ አንደኛው ኦብጀክት ግዴታ ኢነርጂ ጌን ያደርጋል፣ አንደኛው ሎስ ያደርጋል። ነገር ግን ይህ መቀየር ሲካሄድ፣ ይህ መስተጋብር ሲከናወን ኖ እንትን ይቅርታ፣ ኔት ኢነርጂያቸው ግን ምን የለም። ኔት ኢነርጂ ግን ምንድን ነው? ዜሮ ነው። አሁን ሁለቱ ኦብጀክቶች ወይም የተለያዩ ኦብጀክቶች ኢኩሊብረም ላይ ናቸው ያሉ ብለን ካወራን በምንድን ነው? ዜር ኢዝ ኖ አንባላንስድ ፎርስ አክትድ አፖን ዛት ኦብጀክት ብለን ነበረ። አሁን ፈርስት ላው ሆን ኒውተንስ ፈርስት ላው ምናምን ካስታወሳችሁ ማለት ነው። ስለዚህ እዚህ ጋም እሱን አምጣቸው እዚህ ጋር ስታያይዙት ምን ማለት ነው? ሁለት ኦብጀክቶች ተርማሊ ኮንታክት ወይም ተርማሊ ኢኩሊብረም ላይ ደርሰዋል ካልን በሁለት ኦብጀክቶች መካከል ምን ይካሄዳል? ምን አለ? ኢነርጂ ጌን ኦር ሎስ አለ። በት ኖ ኔት ኢነርጂ ትራንስፈርድ ቢትዊን ዘም። ያ ማለት እኮ ምን ማለት ነው? ለምሳሌ አንድ 80 ዲግሪ ሴንቲግሬድ ላይ ያለው ኦብጀክት እና ሌላ ከ20 ዲግሪ ሴንቲግሬድ ላይ ያለው ኦብጀክት ሁለቱ ተርማል ኢኩሊብረም ለመድረስ ስንት ስንት ነው የሚሆን? 80 ሲደመር 20 ስንት ይመጣ? 100 100 ሲካፈል ለ50 50 ዲግሪ ማለት ይቅርታ፣ ለሁለት 50 ዲግሪ ሴንቲግሬድ ላይ ይደርሳል። ስለዚህ ተርማል ኢኩሊብረም ላይ ደረሱ ማለት ነው ሁለቶቹ። ያ ማለት 80 ዲግሪ ሴንቲግሬድ ላይ ያለው ኢነርጂ ሎስ አደረገ፣ 20 ዲግሪ ሴንቲግሬድ ላይ ያለው ደግሞ ኢነርጂ ጌን አደረገ። ነገር ግን መጨረሻ ላይ ተርማል ኢኩሊብረም ሲደርሱ ምን የለም? ኖ ኔት ኢነርጂ ኢዝ ትራንስፈርድ ቢትዩን ዘም ነው። ኢቨን ዌን ኖ ኖት ኢን ኮንታክት፣ ቅድም እንዳልነው ምን አያደርጉም? ኮንታክት ባያደርጉም ችግር የለውም ነው። ያ ማለት አሁን እንግዲህ ፊዚካሊ ኮንታክት ምን የለም እንትን ተርማል ይሄ ተርማል ሂት ትራንስፈር ላይ ምን አያደርግም? ምንም ኢፌክት የለውም ማለት ነው። ዘይ አር ኢን ተርማል ኢኩሊብረም ኢፍ ዘይ አር ፕሌስድ ኢን ኮንታክት ኖ ኢነርጂዝ ትራንስፈር ቢትዊን ዘም። ስለዚህ ኢፍ ቱ ኦብጀክትስ ሪሜን ኢን ኮንታክት ፎር ኤ ሎንግ ታይም ዘይ ታይፒካሊ ካም ቱ ኢኩሊብረም። ሁለት ኦብጀክቶች ምንድን ነው ተርማሊ ኮንታክት አድርገው ለረጅም ሰዓት ከቆዩ ወደ ኢኩሊብረም ይመጣሉ። ኢን አዘር ወርድስ ኦብጀክትስ ኢን ተርማል ኢኩሊብረም ዱ ኖት ኤክስቼንጅ ኢነርጂ። ተርማል ኢኩሊብረም ላይ ከደረሱ እናንተ ዝም ብላችሁ ትለፋላችሁ እንጂ ምን የለም ኢነርጂ ትራንስፈር የለም ማለት ነው። ዛት ሚንስ ኔት ሂት ኢነርጂ ኢዝ ዜሮ ማለት ምን ማለት ነው? ቼንጅን ሂት ኢነርጂ ኢዝ ዜሮ ማለት ነው። አሁን እንግዲህ ይህንን ኮንሰፕት ይዘን ወደ የት ልንመጣ ነው? ወደ ዜሮ ስላው ኦፍ ቴርሞ ዳይናሚክስ ልንመጣ ነው። እሺ እንግዲህ በደንብ በተዋረድ ኮንሰፕቶችን አንደርስታንድ እያደረጋችሁ መሄድ ነው ስታንቡ ማለት ኤክስፐሪመንታሊ፣ እንግዲህ በኤክስፐሪመንት እናረጋግጥ ይላል። ኤክስፐሪመንታሊ እንግዲህ ኢፍ ኤክስፐሪመንታሊ ፕሩቭድ ዛት እንደማለት ነው። ኢፍ ኦብጀክት ኤ ኢዝ ኢንተርማል ኢኩሊብሪየም ዊዝ ኦብጀክት ቢ። አሁን አንድ ኦብጀክት ኤ አለ፣ ከዛ ኢንተርማል ኢኩሊብሪየም ዊዝ ዋት አናዘር ኦብጀክት ቢ። ይኸው ኦብጀክት ኤ አለ። ኦብጀክት ኤ እንግዲህ ቴርሞሜትሩን እንደ ኦብጀክት ኤ ውሰዱት፣ ከዛ ኢንተርማል ኢኩሊብሪየም ዊዝ ማን ኦብጀክት ቢ። እሺ ዘን ይልና ኦብጀክት ቢ ኢዝ ኢንተርማል ኢኩሊብሪየም ዊዝ አናዘር ኦብጀክት ሲ። እንደገና ደግሞ ኦብጀክት ቢ ደግሞ ከማን ጋር ተርማል ኢኩሊብሪየም ነው? ከኦብጀክት ሲ ጋር ተርማል ኢኩሊብሪየም ነው ይላል። ዘን ኦብጀክት ኤ ኢዝ ኢንተርማል ኢኩሊብሪየም ዊዝ ኦብጀክት ሲ። አሁን ለምሳሌ በኢን ኩዌሽን ፎርም ቢሆን መልቲፕል ቾይስ ኩዌሽን ምናምን ሊሆን ይችላል። ለምሳሌ ኢፍ ኦብጀክት ኤ ኢዝ ኢንተርማል ኢኩሊብሪየም ዊዝ ኦብጀክት ቢ ኤንድ ኦብጀክት ቢ ኢዝ ኢንተርማል ኢኩሊብሪየም ዊዝ ኦብጀክት ሲ ዘን ዊች ዋን ኦፍ ዘ ፎሎዊንግ ስቴትመንት ኢዝ ኦልዌይስ ትሩ ወይም ደግሞ ፎልስ ለተብላችሁ ልትጠየቁ ትችላላችሁ። ስለዚህ
እውነት ሊሆን የሚችለው ምንድነው? አሁን ኦብጀክት ኤ ከቢ ጋር ተርማል ኢኩሊብሪየም ነው፣ እንደገና ቢ ደግሞ ከሲ ጋር ተርማል ኢኩሊብሪየም። ስለዚህ ኢፍ ኤንድ ኦንሊ ኢፍ ኦብጀክት ኤ ኢዝ ኢን ተርማል ኢኩሊብሪየም ዊዝ ዋት ኦብጀክት ሲ ማለት ነው። ይሄ ዛት ስቴትመንት ኦፍ ትራንሲቲቪቲ ኢዝ ኮልድ። ይህ ስቴትመንት ምን ይባላል? ዛት ስቴትመንት ኦፍ ትራንሲቲቪቲ ኢዝ ኮልድ ዘ ዜሮስ ሎው ኦፍ ቴርሞዳይናሚክስ። ስለዚህ ዘ ነምበር ዜሮስ ወዝ ሳጀስትድ ባይ ዘ ብሪቲሽ ፊዚስት ራሊፍ ፍላወር ኢን 1930። እንግዲህ ይህንን ጥናት ይህንን በኤክስፐሪመንት ያረጋገጠው ሰውዬ እንግዲህ ምንድነው የብሪቲሽ ፊዚስት ነው ማለት ነው። መቼ ነበር? በ1930። እንግዲህ ኮንሰፕቱን በደንብ ለመረዳት መሞከር ነው። አስ ዊ ሲ ኢን ዘ ፊገር ዘ ሴም ቴምፕሬቸር ሪዲንግ፣ ለምሳሌ ኦብጀክት ኤ ከኦብጀክት ቢ ጋር ተርማል ኢኩሊብሪየም ነው ማለት and b is also in thermal equilibrium with object c, then object a is in thermal equilibrium with object c. አሁን ፊገሩ ላይ እንደምታዩ አሁን let's take the object a as a thermometer sorry, if the thermometer a is in thermal equilibrium with object a sorry object b and b is in thermal equilibrium with c, then A is in thermal equilibrium with C. Therefore, the reading on A says the same in when A is moved over to make contact with C. A ላይ አሁን የመጀመሪያው እዚህ ቦክስ ላይ የምታዩት የA ቴርሞሜትሩ የሚያነበውና ወስዳችሁ C ላይ ማርጋችሁ ብታነቡት፣ ለምሳሌ ከዚህ ጋር 20 ዲግሪ ሴንቲግሬድ ካነበበ ኦብጀክት C ላይ የተነበበ ቴርሞሜትሩ ኦብጀክት A ላይ 20 ዲግሪ ሴንቲግሬድ ካነበበ ከዚህ ላይ ወህዶ እዚህ ጋርም ስንት ነው የሚያነብ ማለት ነው? 20 ዲግሪ ሴንቲግሬድ ነው ማለት ነው። እንደዛ ካልሆነ ዜሮስ ላው ኦፍ ቴርሞዳይናሚክስ ምን አይልም፣ አያሟላም ማለት ነው። እሺ ዘ ፈርስት ዘ ሰከንድ ኤንድ ዘ ሰርድ ላውስ ኦፍ ቴርሞዳይናሚክስ ዌር ኦልሬዲ ኔምድ ኤንድ ነምበርድ ዘን። እሺ ዘ ዜሮስ ላው ሃድ ሲልደም ቢን ስቴትድ። አሁን ይሄ ዜሮስ ላው ኦፍ ቴርሞዳይናሚክስ የተባለበት ምክንያት ነው እንግዲህ ከፈርስት ላው ሰከንድ እና ሰርድ ላው ምንድነው እሺ ቀድሞ ስለተጠና ነው። ሞስት ፕሮባብሊ ያን ያክል ብዙም የሚያስጨንቃችሁ ኮንሰፕት አይደለም። በት ኢት ኒድስ ቱ ሶሪ እሺ ይቅርታ እሺ በት ኢት ኒድስ ቱ ቢ ዲስከስድ ቢፎር ዘ አዘርስ ሶ ዘ ፍላወር give it a smaller number. Consider the case where A is in thermometer. The zeros law tells us if A reaches a certain temperature when equilibrium with B and it is then placed in contact C, it will not exchange energy with C. Again, እዚ ጋ ኮንታክት ሲያደርግም ምን አይልም? ምንድን ነው ኢነርጂ ግን ኤክስቼንጅ አያደርግም። ለምን? ሶስቱም ኦብጀክቱ ኦብጀክት ኤ ቢ ኤንድ ሲ አር ኢንተርማል ኢኩሊብሪየም ሶ ዜር ኢዝ ኖ ኔት ኢነርጂ ትራንስፈር ቢትዊን ዘ ስሪ ኦብጀክትስ ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው። ዜርፎር ኢትስ ቴምፕሬቸር ሪዲንግ ዊል ሪሜን ዘ ሴም አስ ዊ ሲን ኢን ዘ ፊገር አበ ማለት ፊገሩ ላይ እንዳየነው የቴምፕሬቸር ሪዲንግ ራሱ ቅድም እያወራው ነበር 20 ዲግሪ ሴንቲግሬድ እንደምለሳሌ ውስጅ ስለዚህ አይለይም ነው። If two objects are in thermal equilibrium, they have the same temperature. አሁን ኮንክሉዥን ላይ ስንደርስ ሁለት ኦብጀክቶች ተርማል ኢኩሊብሪየም ላይ ነው ካሉ ነው ያሉት ካለ if two objects are in thermal equilibrium, they have dash ብትባሉ አሁን ምንድን ነው እዚህ ጋር የምትሞላት ብላንክ ስፔሱ ላይ the same temperature። ያ ማለት if object A and object B are in thermal equilibrium, then temperature of A and temperature of B are what? Equal. የA temperature እና የቢ ቴምፕሬቸር ምን መሆን አለበት? እኩል መሆን አለበት ነው ኮንሰፕቱ። ይሄ ነው በቃ ሁለት ኦብጀክቶች ተርማል ኢኩሊብሪየም ላይ ነው ያሉት ካለን የሁለቱ ኦብጀክቶች ቴምፕሬቸር ምን መሆን አለበት? እኩል መሆን አለበት ነው። እሺ ቀጥለን የምናየው ኮንሰፕት ምንድነው? ቴምፕሬቸር ስኬል። ይህ ከዚህ በፊት የምታውቁት በጣም ቀላል የሆነ ኮንሰፕት ነው፣ ከሰባተኛ ክፍል ጀምራችሁ የተማራችሁት ማለት ነው። ግን አሁን እኔ ጋር ሞር ፎከስ እንድናደርግ የምፈልገው ቴምፕሬቸር ቼንጅ ኢን ቴምፕሬቸር ሲኖር በሶስቱ ስኬሎች መካከል ያለው ግንኙነት ምን ይመስላል እሱን ነው በደንብ እንድናየው የምፈልግ ማለት ነው። እሺ አሁን ኤኒ ፊዚካል ፕሮፐርቲ ዛት ዲፔንድስ ኮንሲስተንትሊ ኤንድ ሪፕሮዲውሲብሊ ኦን ቴምፕሬቸር ካን ቢ ዩዝድ አስ ዘ ቤዝ ኦፍ ዘ ቴርሞሜትር ይላል። አሁን
ማንኛውም ፊዚካል ፕሮደክቲ ፕሮፐርቲ ኤኒ ፊዚካል ፕሮፐርቲ ዛት ዲፔንድስ ኮንሲስተንትሊ ኤንድ ሪፕሮዲውሲቢሊቲ ኦን ቴምፕሬቸር ካን ቢ ዩዝድ አስ ዘ ቤዝ ኦፍ ቴርሞሜተር። እሺ ፎር ኤግዛምፕል ዘ ቮሉም ኢንክሪዝስ ዊዝ ቴምፕሬቸር ፎር ሞስት ሳብስታንስ። አሁን ለምሳሌ ምን ይላል? ለምሳሌ ይልና ለአብዛኞቹ ሳብስታንሶች ቮሊማቸው ምን ይላል? ይጨምራል። ምን ሲጨምር? ቴምፕሬቸር ሲጨምር። ለምሳሌ ኢኩዌሽን ኦፍ ስቴትን ካስታወሳችሁ 12ኛ ክፍል ስትማሩ ፒቪ እኩል ነው ምን ይል ነበር? ኤን አር ቲ ይላላል። ኤን አር ቲ አሁን ኤን እና አር ኮንስታንት ናቸው፣ ምንም ችግር የለውም። ግን ዋዝ ዘ ሪሌሽንሽፕ ቢትዊን ፕሬቸር ቬሎሲቲ እንትን ቮሊዩም ይቅርታ ኤንድ ቴምፕሬቸር ስታጠኑ ስታዩ አሁን ዳይሬክትሊ ቴምፕሬቸር ሲጨምር ምን ይጨምራል? ቮሊዩም ይጨምራል። ማንን ኮንስታንት አድርገን? ፕሬቸሩ። እንደገና ቮሊዩሙን ኮንስታንት አድርገን ቴምፕሬቸሩን ብንጨምር ፕሬቸሩም አብሮ ምን ይላል? ይጨምራል ነው። ስለዚህ ፎር ኤግዛምፕል ቮሊዩም ኢንክሪዝስ ዊዝ ቴምፕሬቸር ፎር ሞስት ሳብስታንስ። ለብዙ ሳብስታንሶች ነው ግን ለሁሉም አይሰራም። እሺ ዚስ ፕሮፐርቲ ኢዝ ዘ ቤዝ ፎር ዘ ኮመን አልኮል ቴርሞሜትር ኤንድ ዘ ኦሪጂናል ሜርኩሪ ቴርሞሜትር። ይሄ ፕሮፐርቲ የሚሰራው ለምንና ለምን ነው? ለአልኮል ቴርሞሜትር እና ለኦሪጂናል ሜርኩሪ ቴርሞሜትርስ። እሺ ዛዘር ፕሮፐርቲስ ዩዝድ ቱ ሜጀር ቴምፕሬቸር ኢንክሉድ ኤሌክትሪካል ሬዚስታንስ፣ ከለር፣ እንደገና ዘ ኢሚሽን ኦፍ ኢንፍራሬድ ራዲሽን። እነዚህ እነዚህ ኮንሴፕቶች ራሱ ምን ይላሉ? ቴምፕሬቸርን ለመለካት ራሱ ያስፈልጋሉ ነው። እሺ ቴርሞሜትርስ ሜጀር ዘ ቴምፕሬቸር አኮርዲንግ ቱ ዘ ዊል ዲፋይንድ ስኬል ኦፍ ሜጀርመንት። አሁን በቴርሞሜትር መጠነ ሙቀታችንን አነበብን ስንል ምን አለ? ራሱን የቻለ ስታንዳርዳይዝድ የሆነ ምን አለ? ቴምፕሬቸር ስኬል አለ ማለት ነው። ያም ስኬል ራሱ በስንት ስኬል የተከፈለ ነው? እንደምናውቀው በፋራናይት ሴልሽስ እና ኬልቪን ስኬል። ራንኪን ስኬልም የሚባል አለ ሌላ አዲሽናል ማለት ነው። ግን እዚህ ጋር እነዚህ ሶስቶቹ መያዙ በቂ ነው። ዘ ስሪ ሞስት ኮመን ቴምፕሬቸር ስኬል ሳር ፋራናይት ሴልሽስ ኤንድ ኬልቪን። ዘ ቴምፕሬቸር ስኬልስ አር ክሪኤትድ ባይ አይደንቲፋይንግ ቱ ሪፕሮዲሲብል ቴምፕሬቸርስ። አሁን ቴምፕሬቸር ስኬል ለምን አስፈለገ ከተባለ በሁለት ቴምፕሬቸር ስኬሎች መካከል ያለውን ግንኙነት ምን ለማለት ነው? ለማጥናት ነው። ዘ ፍሪዚንግ ኤንድ ቦይሊንግ ቴምፕሬቸርስ ኦፍ ዋተር አት ስታንዳርድ አቶሞስፈሪክ ፕሬቸር አር ኮመንሊ ዩዝድ። አሁን ሞስት ፕሮባብሊ ይህንን አይነት ጥናት ስናካሄድ ወይም ደግሞ ዘ ሪሌሽንሽፕ ቢትዊን ቱ ስኬልስ ቱ ቴምፕሬቸር ስኬልስ ለማጥናት በሁለት ቴምፕሬቸር ስኬሎች መካከል ያለውን ግንኙነት ለማጥናት ምንድን ነው የምንጠቀመው? ዘ ፍሪዚንግ ኤንድ ዘ ቦይሊንግ ቴምፕሬቸር ኦፍ ዘ ቦይሊንግ ቴምፕሬቸርስ ኦፍ ዋተር አት ስታንዳርድ አቶሞስፌሪክ ፕሬቸር አር ኮመንሊ ዩዝድ። ለምሳሌ ኢን ዋን ሴልሽስ ስኬል ለምሳሌ ኢን ሶሪ ኦን ሴልሽስ ስኬል ለምሳሌ ቴርሞሜትራችንን ሴልሽስ ስኬል ላይ ብናደርገው ዘ ፍሪዚንግ ፖይንት ኦፍ ዋተር ኢዝ 0 ዲግሪ ሴንቲግሬድ። እሺ ውሃ የሚቀልጠው ስንት ዲግሪ ሴንቲግሬድ ላይ ሲሆን ነው ይላል? 0 ዲግሪ ሴንቲግሬድ ላይ ሲሆን ነው። እሺ ግን ይሄ ሁለዚህ ጥሩ ላይሆን ይችላል ግን እሺ ዘ ቦይሊንግ ፖይንት ኢዝ 100 ዲግሪ ሴንቲግሬድ። እንደገና ደግሞ ውሃ የሚፈላው 100 ዲግሪ ሴንቲግሬድ ላይ ሲደርስ ነው። ስለዚህ ዘ ፍሪዚንግ ፖይንት ኦፍ ዋተር ኢዝ 0 ዲግሪ ሴንቲግሬድ ኤንድ ዘ ቦይሊንግ ፖይንት ኦፍ ዋተር ኢዝ 100 ዲግሪ ሴንቲግሬድ። አሁን እነዚህ ሁለት ኮንሰፕቶች ያዙ። ምክንያቱም ከእነዚህ ኮንሰፕቶች ተነስተን ነው ምን ምናደርግ በዘ ሪሌሽንሽፕ ሲሆን ዲግሪ ሴልሺየስ ዊዝን ፋራናይት ኤንድ ዲግሪ ሴልሺየስ ዊዝን ኬልቪን የምናጠነው ማለት ነው። እሺ ዘ ዩኒት ኦፍ ቴምፕሬቸር ኦን ዚስ ስኬል ኢዝ ዘ ዲግሪ ሴልሺየስ። አሁን ዘ ዩኒት ኦፍ ቴምፕሬቸር ኦን ዚስ ስኬል ኢዝ ዘ ዲግሪ ሴልሺየስ ኤንድ ዘ ፋራናይት ስኬል ሃዝ ዘ ፍሪዚንግ ፖይንት ኦፍ ዋተር አት ዋት 32 ዲግሪ ፋራናይት። አሁን ውሃ የሚቀልጠው 32 ዲግሪ ፋራናይት ነው አለንና ማለትና ውሃ የሚቀልጠው 0 ዲግሪ ሴንቲግሬድ ላይ ነው ማለት ተመሳሳይ ኮንሰፕት ነው። አሁን ስኬላችን ብቻ ስለተለያየ ነው ቁጥሩ የተለየው እንጂ እንግዲህ 0 ዲግሪ ሴንቲግሬድ ማለት እና 32 ዲግሪ ፋራናይት ማለት ምንድናቸው? ተመሳሳይ ኮንሰፕትን ነው ወይም ጽንሰ ሀሳብን ነው የሚገልጹት ማለት ነው። ኤንድ ዘ ቦይሊንግ ፖይንት ኦፍ ዋተር አት 212 ዲግሪ ፋራናይት ኢትስ ዩኒት ኢዝ ዘ ዲግሪ ፋራናይት። አሁን ዲግሪ ፋራናይት ብላችሁ ምን አለ ዲግሪ ታስቀምጣላችሁ፣ ዲግሪ ሴንቲግሬድ ብላችሁም እንደዛው ማለት ዲግሪ ኬልቪን ላይ ግን የለው። አሁን እነዚህ አሁን ቴርሞሜትራችሁ ቦይሊንግ ፖይንት ኦፍ ዋተርን በዲግሪ ፋራናይት በዲግሪ ሴንቲግሬድ ኢንተርምስ ኦፍ ዲግሪ ኬልቪን እያነበዋል። ስለዚህ ቦይሊንግ ፖይንት ኦፍ ዋተር ኢዝ 212 100
and 373 አሁን in terms of degree cent በዲግሪ ሴልሺየስ ስታነቡት 100 ሊያነብ ይችላል። በዲግሪ ፋራናይት ስታነቡት ደግሞ 373 እሺ። አብሶሉት ዜሮ ራሱ አለ። ይህን እናንተ ብታነቡታላችሁ፣ ምክንያቱም እዚህ በፊት የምታውቁት ነገር ስለሆነ ማለት ነው። ዘ ሪሌሽንሽፕ ቢትዊን ዘ ፋራናይት ሴልሺየስ ኬልቪን ቴምፕሬቸር ስኬልስ አስ ሾውን ዘ ሪሌቲቭ ሳይዝ ኦፍ ዘ ስኬልስ አር ሾውን ይላል። ከእንትኑ ላይ እንደምታዩት ቴርሞዳይናሚክ ማለት ይሄ ምንድን ነው? በቴርሞሜትር የሚነበብ ስኬል ነው። ሙሉ እዚህ ጋር የምታዩት ኢንተርምስ ኦፍ ምን ፋራናይት፣ ዲግሪ ሴንቲግሬድ እና ዲግሪ ኬልቪን። አሁን እዚህ ጋር የአክቲቪቲ ጥያቄ አለ። አሁን የአክቲቪቲው ጥያቄ ምንድን ነው? እንግዲህ የተቀመጠው ምንድን ነው? ከዚህ በፊት ምንድን ነው ታውቃላችሁ ተብሎ ስለሚታሰብ ነው። ለምን በዲግሪ ፋራናይት እና በዲግሪ ሴንቲግሬድ ያለውን ሪሌሽንሽፕ በዲግሪ ሴንቲግሬድ እና በዲግሪ ኬልቪን መካከል ያለውን ግንኙነት ታውቃላችሁ ተብሎ ስለሚታሰብ ነው። ስለዚህ ምንድን ነው የሚል ጥያቄው ኢፍ ዘ አይስ ፖይንት ኤን ዘ ስቲም ፖይንት ቴምፕሬቸርስ ኦን አንኖን አንኖን ሚንስ ማለት ነው የማይታወቅ ማለት ነው። ኖት ዊል ዲፋይንድ እንደማለት ነው። እሺ ኢፍ ዘ አይስ ፖይንት ያ ማለት ምን ማለት ነው? ዘ አይስ ፖይንት ኤን ዘ ስቲም ፖይንት ያ ማለት ዘ ፍሪዚንግ ፖይንት እንደማለት ነው። ይህ ደግሞ ምን ማለት ነው? ዘ ቦይሊንግ ፖይንት እንደማለት ነው። እሺ ቴምፕሬቸርስ ኦን አንኖን ስኬል ኤክስ አር 500 ዲግሪ ሶሪ 50 ዲግሪ ሴ ዲግሪ ኤክስ ኤንድ 200 ዲግሪ ኤክስ እሺ ሪስፔክቲቭሊ ያ ማለት ምን ዲግሪ ፋራናይት ዲግሪ ሴንቲግሬድ ብለን እንደምናነበው ወይም ዲግሪ ምን ኬልቪን ብለን እንደምናነበው ማለት ሪስፔክቲቭሊ ዘን ዋት ኢዝ ዘ ሪዲንግ ኢን ኤክስ ዲግሪ ፎር ኤ ቴምፕሬቸር ኦፍ 60 ዲግሪ ሴንቲግሬድ። አሁን በደንብ በምታስተውሉት እዚህ ጋር የተሰጣችሁን ጊቨን ነው። አሁን ምንድነው የምናደርገው? በአንኖን ስኬሉና በዲግሪ ሴንቲግሬድ መካከል ያለውን ሪሌሽንሽፕ እናወጣለን ማለት ነው። ለምሳሌ እችኛዋ አሁን 60 ዲግሪ ፋራናይት ተብሎ ቢሰጣችሁ ግዴታ በዲግሪ ፋራናይት በምታወጡት ሪሌሽንሽፕ በማንና በማን መካከል ነው የሚሆን? በአንኖን ቴምፕሬቸር ስኬሉና በዲግሪ ፋራናይት መካከል ያለ የሆነ ሪሌሽንሽፕ ማውጣት ማለት ነው፣ ወይም ኢኩዌሽን ማዘጋጀት። ስለዚህ ምንድነው የምናደርገው? እንግዲህ ከኢንተርቫል ኢን ዲግሪ ሴንቲግሬድ ብዬ ልጀምር። ከዛ ምን እናደርጋለን? ኢንተርቫል ኢን ዲግሪ ሴንቲግሬድ ዲቫይደድ ባይ ኢንተርቫል ኢን ዋት ዛ ኖን ስኬል ዊች ኢዝ ኢኳል ቱ። አሁን እንዴት ነው እዚ ጋር ስትጀምሩ ቲ ሲ ማይነስ አሁን ቲ ሲ አለ ኢንተርቫል ኢን ዲግሪ ሴንቲግሬድ እንደማለት ነው። እሺ ቲ ሲ ማይነስ ዋት ኢዝ ዘ ሎወር ፊክስድ ፖይንት ኦፍ ዋተር ወይም ደግሞ ዘ ምንድን ነው ዘ ሃይስት ፖይንት ኦፍ ዋተር ኢዝ ዋት ዜሮ ነዋ ዜሮ። እሺ ዲቫይድድ ባይ እሺ ዛኖን ስኬልስ ያኖን ስኬሉ ምን ልበለው? እሱንም አሁን ምን ታደርጋላችሁ? እዚህ ጋር ቲሲ ማይነስ ዜሮ ኦቨር የዚኛው አሁን ለምሳሌ አታውቁትም ማል። ስለዚህ ስለማታውቁት ምን ታደርጉታላችሁ? ኤክስ ኢን ዲግሪ ማይነስ ሎወር ፊክስድ ፖይንት ኦፍ ዛቲስ ዋት ይሄው 50 ሲቀነስ እንዴት ታደርጉታላችሁ? 50 ኤክስ ዲግሪ ኤክስ ማለት ይችላል፣ ወይም ኤክስ ብቻም ብትሉ ችግር የለውም ዲግሪው ካስቸገራችሁ። ዊች ኢዝ ኢኳል ቱ ታደርጉና አሁን ምን ታደርጋላችሁ? ኢንተርቫል ኢን ዲግሪ አሁን ዘ ሎወር ፊክስድ ፖይንት ሶሪ ዘ አፐር ፊክስድ ፖይንት ኦፍ ዘ ስኬል ኢን ዲግሪ ሴንቲግሬድ ምንድን ነው? 100 ታደርጋላችሁ። 100 እሺ ማይነስ ዘ ሎወር ፊክስድ ፖይንት ኦፍ አሁን ሞስት ፕሮባብሊ ዋተርን ስለምንጠቀም ዜሮን እናደርጋለን። ሲካፈል እሺ የአንኖኑ ደግሞ ስንት ነው? አፐር ፊክስድ ፖይንቱ ስንት ነው? 200 እሺ ላወር ፊክስድ ፖይንቱ ደግሞ 50። ስለዚህ ምን ታደርጋላችሁ? 200 ዲግሪ ኤክስ ማለት ነው ሲቀነስ እሺ 50 ዲግሪ ኤክስ። አያችሁት? አሁን አንድ ኢኩዌሽን ላወጣ ነው ማለት ነው። ስለዚህ ትቀናንሱና እዚህ ጋር ቲ እዚህ ከላኛው ላይ ምን አለ? ቲ ሲ ይቀረኛል። ቲ ሲ እሺ፣ ከታችኛው ደግሞ ምን አለ? እዚህ ጋር በደንብ ይውልኝ፣ ኤክስ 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 ልበለው፣ ችግር የለም ለመስራት እንዲመቻል። 50 እኩል ነው። እዚህኛው ላይ ስንት ቀረኝ? 100 አይደል? እሺ ሲካፈል 200 ሲቀነስ 50 ስንት ይመጣል? 100 150 እሺ ዲግሪ ኤክስን እንዳትረሱ። ኢንተርምስ ኦፍ ዲግሪ በኤክስ ዲግሪ ነው የምንገልጸው። ይሄኛው ችግር የለም ቫሪያብል ስለሆነ። ከዛ ይሄ ዜሮ በዚህ ዜሮ ታጠፉታላችሁ አይደል?
እንደዚህ አይነት ሂሳብማ ቀላል ነው ለእናንተ። እሺ ይሄ ደግሞ በአምስት ስንት ነው? ይሄ በአስር በአምስት ሁለት። እሺ አስራ አምስት በአምስት ሶስት። ስለዚህ እዚህ ጋር ስንት ቀረኝ? ሁለት ኦቨር እዚህ ጋር እኩል ነው ቱ ኦቨር ስንት ማለት ነው? ስሪ እንደማለት ነው ስሪ አይደል? የሳ ይሄ ዲግሪ ሲ እሺ። ወይም እሱን መተውም ትችላላችሁ፣ ችግር የለውም። ስለዚህ ምንድን ነው አሁን አንድ ራሱን የቻለ ኢኩዌሽን አወጣን ማለት ነው። ስለዚህ ቲሲ ዊች ኢዝ ኢኳል ቱ ምን የሚለው ያወጣን አሁን ቱ ኦቨር ስሪ ኢን ብራኬት እሺ ኤክስ ማይነስ ምን 50 ሚል ኢኩዌሽን አወጣን ማለት ነው። አዎ ስለዚህ አያችሁት ልክ በዲግሪ ሴንቲግሬድ እና በዲግሪ ኬልቪን ሶሪ በዲግሪ ሴንቲግሬድ እና በዲግሪ ፋራናይት የሆነ ኢኩዌሽን እንደምናወጣው ሁሉ እዚህ ጋር በአንኖን ስኬሉ እና በዲግሪ ሴንቲግሬዱ መካከል አንድ ራሱን የቻለ ኢኩዌሽን አወጣን ማለት። ስለዚህ አሁን የተጠየቅን ምንድን ነው ዲግሪ ሴንቲግሬዱ 60 ማለት አሁን ቴምፕሬቸር ስኬሉ በዲግሪ ሴንቲግሬድ በዲግሪ ሴልሺየስ 60 ሲያነብ የኤክስ ዋጋ ወይም አንኖን ስኬሉ ስንት ያነባል ነው። ስለዚህ ምንድን ነው 60 እኩል ነው ምን ታደርጉታላችሁ? እሺ 2 ኦቨር 3ኛ ኤክስ ማይነስ 50 ማልፈጥንበት ምክንያት ያው እንድትረዱ ስለምፈልግ ነው። እሺ ይሄ ማለት 60ን በምን ታደርጉት ክሮስ መልቲፕሊኬሽን ስታደርጉ 60 ሲባዛ በ3 180 ያህል ሲካፈል ለ2 ስንት ይቀረኛል? እዚህ ጋር 90 አይደል? 90 እኩል ነው እሺ ኤክስ ማይነስ ስንት 50 ቀረኝ ማለት ነው። ስለዚህ 50 ደግሞ ከእኩል ነሳ አሳልፈው ስንት ይሆናል? ኤክስ እኩል ነው 90 ሲደመር 50 ኤክስ ስንት ያነባል ማለት ነው። እሺ ኤክስ ዊዝ ኢኳል ቱ ስንት ይመጣል ማለት ነው? 140 እሺ ዲግሪ ኢን ኤክስ ያነባል ማለት ነው። ስለዚህ እንግዲህ ያንነውን ስኬሉ ዲግሪ ሴንቲግሬዱ በቴርሞሜትሩ 60 ዲግሪ ላይ በዲግሪ ሴልሺየስ ሲያነብ አንነውን ስኬሉ ደግሞ 140 ዲግሪ ሴልሺየስ ማለት ዲግሪ ኢን ኤክስ ያነባል ማለት ነው። እንደዚህ አድርጋችሁ አንደርስታንድ ማድረግ ነው። ሜቢ ልትጠየቁ ስለምችሉ እንደዚህ አይነት ጥያቄ ማለት ነው። እሺ ኮንቨርዥንስ ፍሮም ዋን ቴምፕሬቸር ስኬል ቱ ዛዘር አር ፖሲብል ዩዚንግ ዘ ፎሎዊንግ ሪሌሽንሽፕ ይላል። እሺ ለምሳሌ ቴብሉ ላይ እንደምታዩት አሁን ይህን ቴብል በደንብ ይውልኝ እንግዲህ ካልኩሌሽኑ ማለት ኢኩዌሽኖቹ ምናምን ያልተቀመጡት እዚህ በፊት ታውቁታላችሁ ተብሎ ስለሚታሰብ ነው። ግን እነዚህን ለመያዝ ሞክሩ ሜቢ ቢጠይቋችሁ ማለት ነው። በአሁን ሴልሺየስ ቱ ዲግሪ ፋራናይት ከሆነ ዲግሪ ፋራናይት ነው 9 ኦቨር 5 ቲሲ ፕላስ 32። እሺ አሁን በቼንጅን ቴምፕሬቸር ቢኖርስ ቼንጅን ቴምፕሬቸር የሆነ አሁን ቴምፕሬቸር አሁን የቴምፕሬቸር ቼንጅ ቢኖር እንዴት ነው የሚሆነው ነው ሪሌሽንሽፓቸው። ስለዚህ ቼንጅን ዲግሪ ፋራናይት እኩል ነው እዚህ ጋር በደንብ አስተውላችሁ ያዙ። ቼንጅን ዲግሪ ፋራናይት ዊች ኢዝ ኢኳል ቱ 9 ኦቨር 5 ኮፊሸንቷን ብቻ ተወስዱና ቼንጅን ዲግሪ ሴንቲግሬድ ይሆናል። አሁን ዲግሪ ሴንቲግሬድ ቼንጅን ዲግሪ ሴንቲግሬድችን ያዙ አንድ። ሁለተኛ አሁን ቱ ዘ ሪቨርስ ብናደርገው መቀያየር ነው ችግር የለውም። ይሄ ደግሞ በቼንጅን ዲግሪ አሁን ዲግሪ ይቅርታ ፋራናይቱ ስኬል አሁን ለምሳሌ ዲግሪ ፋራናይቱ ተሰጧችሁ ዲግሪ ሴንቲግሬድ ፈልጉ ብትባሉ ደግሞ ቼንጅን ቲሲ ዊች ኢዝ ኢኳል ቱ ምን ይሆናል? ቱ ዘ ሪቨርስ ማለት 5 ኦቨር 9 ምን ይሆናል? ቼንጅን ቲ ኤፍ ይሆናል ማለት 9 ኦቨር 5 ቼንጅን ቲ ኤፍ መቀያየር ማለት 9 ኦቨር 5 ቼንጅን ቲ ኤፍ ይቅርታ። እሺ እንዲህ ያደርጋችሁ ተጠቀማላችሁ። እሺ ሴልሺየስ ቱ ኬልቪን እሱ ደግሞ ዲግሪ ሴልሺየስ ቱ ዲግሪ ኬልቪን እዚህ ጋር በፊት እንትን ለምሳሌ በፊትም ሳይሆን ተርማል ኤክስፓንሽን ምናምን ዘጠነኛ ክፍል ስትማሩ ካስታወሳችሁ ቼንጅ አሁን አንድ ቼንጅን አንድ በቼንጅን ምንድን ነው የቴምፕሬቸር ቼንጅ ካለ አንድ ዲግሪ ሴንቲግሬድ ቼንጅ እና አንድ ኬልቪን ቼንጅ ምንድን ናቸው? እኩል ናቸው ይነበራል። ስለዚህ አሁን እንግዲህ ቼንጅን ቲሲ እኩል ነው ምንድን ነው ማለት ነው ቼንጅን ኬልቪን። አሁን እነዚህ በጣም አስፈላጊ የሆኑ ኮንሰፕቶች ናቸው። ለምሳሌ የሆነ ኦብጀክት ቴምፕሬቸር ቼንጅ ያደረገው ቴምፕሬቸር በዲግሪ ሴንቲግሬድ 10 ነው ከተባላችሁ በዲግሪ ኬልቪንም ቼንጅ ያደረገው ቴምፕሬቸር ስንት ነው ማለት ነው? 10 ነው ማለት ነው። እንግዲህ እንዳል ወስዳችሁ ፎርሙላው ላይ ማስገባት አይደለም እዚህ ጋር የቴምፕሬቸር ቼንጅ አለ ካለ ተብሎ ከተነገራችሁ እነዚህን ኮንሰፕቶች ብቻ ማስታወስ ነው የሚጠበቅባችሁ ማለት ነው። እሺ እንደገና በዲግሪ ኬልቪን እና በዲግሪ ፋራናይት መካከል
እሱም በተመሳሳይ ቲኬ እኩል ነው 5 ኦቨር 9 ቲኤፍ። ስለዚህ በዲ ቼንጅን ኬልቪኑ ተሰጥቷችሁ ቼንጅን ዲግሪ ፋራናይቱን ፈልጉ ከተባላችሁ ምንድን ነው የምታደርጉት? 5 ኦቨር 9 ቼንጅን ሲባዛ በቼንጅን ምን ታደርጉታላችሁ? ቲ ኤፍ ታደርጉታላችሁ ማለት ነው። አይ ሆፕ በየ እንትኑ ፋይናል ፈተና ላይ እንደዚህ እንደዚህ አይነት ጥያቄ አንድ ምናምን አይቀርም ያመጡ ይችላሉ ማለት። ስለዚህ እነዚህን ኮንሰፕቶች እዩዋቸው። እንግዲህ በሌላ ጥያቄ ደግሞ ልንመጣ እንችላለን ማለት እንደዚህ አይነት ተመሳሳይ ነገሮችን ለመስራት። ስለዚህ አሁን ትንሽ ደቂቃው ስለረዘመ ተርማል ኤክስፓንሽን የሚለውን በሌላ ፓርት ቱ ቪዲዮ ብናየው ይሻላል። ስለዚህ አሁን ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሁሌም እንደምለው ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሳብስክራይብ በማድረግ ቤተሰብ ይሁኑ ላለው፣ እንዲሁም ሳብስክራይብ ያደረጋችሁ ልጆች ደግሞ እጅጉን በጣም እያመሰገንኩኝ፣ ግን ሀሳብና አስተያየታችሁን ኮመንት ሴክሽን ላይ ማስቀመጥ ትችላላችሁ። ስለዚህ ጨርሻለሁ። አመሰግናለሁ። መልካም ጊዜ።